አዲስ አበባ የጸጥታ ቢሮ ቀደም ብሎ ባወጣው የመሳሪያ ምዝገባ ከ23300 በላይ መሳሪያዎች መመዝገባቸውን የአዲስ አበባ ኮሙኒኬሽን ቢሮ ኃላፊ አቶ ዮናስ ዘውዴ በሰጡት ጋዜጣዊ መግለጫ አስታውቀዋል። ከተመዘገቡት መሳሪያዎች ውስጥም ከ42% በላይ ከዚህ ቀደም ያልተመዘገቡ ናቸው ብለዋል። 23300 በላይ መሳሪያዎች ተመዝግበዋል ማለት ነው። ይሄ አሁንም ተጠናክሮ ይቀጥላል፣ መቀጠልም አለበት። እነዚህ ሁሉ የሆኑት ግን በህዝብ ተቆማ ጭምር ነው። በህዝብ ተቆማ እንዲሁም በፈቃደኝነት ሁሉ ጭምር ነው ማለት ነው። መሳሪያ ያላቸው አካላት ሄደው መሳሪያቸውን ያስመዘገቡ ይገኛል። ባለው ዳታ መሰረት እንግዲህ 42% እንደዚህ ገደማ የሚደርሰው ከዚህ በፊት ፍቃድ የሌለው ያልወጣ ያልተመዘገበ መሆኑንም ደርሰንበታል። መንግስት ያስቸኳይ ጊዜ አዋጁን ካወጣ በኋላ የከተማዋን ደህንነት ለማረጋገጥ ሁሉም የጸጥታ አካላት በተቀናጀና በተባበረ መልኩ ስራቸውን እያከናወኑ እንደሚገኙ አቶ ዮናስ ዘውዴ ገለጹ ሲሆን በዚህም ለአሸባሪዎቹ ህወሓትና ሸኔ ድጋፍና ለሽብር ዓላማ የተዘጋጁ መሳሪያዎች፣ የጸጥታ አካላት የደንብ ልብሶችና ገንዘቦች እንዲሁም የተለያዩ መሳሪያዎች ተይዘዋል ብለዋል። የሸኔም የህወሓትም ተጠርጣሪዎች እየተያዙ ነው የሚገኘው። የሸኔና ህወሓት ብቻ ሳይሆን የትኛውም ብሔር ተወላጅ ሊሆን ይችላል እስከተጠረጠረ ድረስ ይያዛል ማለት ነው። የምንገኘው በአስቸኳይ ጊዜ አዋጅ ውስጥ ነው የምንገኘው፣ ሀገርን በመታደግ ጊዜ ውስጥ ነው የምንገኘው። እያንዳንዱ ተጠርጣሪ ደግሞ የተገኘው ከድርጊት ጋር ነው። በነገራችን ላይ በደንብ መሰመር ያለበት ወይ አሸባሪውን ሲደግፉ፣ ወይ ለአሸባሪው መረጃ ሲሰጡ፣ ወይንም ደግሞ ገንዘብ ሲያዘዋውሩ የተገኙ ናቸው። በፍተሻና በብርበራ ከሚያዙ ተጠርጣሪዎች አንጻርም ህብረተሰቡ አካባቢውን በደንብ ማየትና መፈተሽ እንደሚገባው ማሳያ መሆኑን የኮሚኒኬሽን ቢሮ ኃላፊው አቶ ዮናስ ዘውዴ ተናግረዋል። በአዲስ አበባ ቤቶች ኮርፖሬሽን አንድ ኤክስፐርትን እንደ ምሳሌ ማንሳት ይቻላል። በኤክስፐርት ሌቭል ነው ሰውየው ተቀጥሮ የሚሰራው። ነገር ግን ተጠርጥሮ ሲፈተሽ ለዚህ አሸባሪ ቡድን ከ10 ሚሊዮን ብር በላይ ሲያዘዋውር ተገኝቷል ማለት ነው። ለምሳሌ የባስ ላይ የሚሰሩ ሁሉም ማለት ላይ ሆን ይችላል እንደምታውቁት፣ ግን የተያዙ ሰዎች አሉ፣ የተያዙ ሹፌሮች አሉ፣ ሚሽን ተሰጥቷቸው ሲንቀሳቀሱ የነበሩት። ስለዚህ እዛው ያሉ ሹፌሮች ናቸው ሲያጓልጧቸው የነበሩት ማለት ነው። ስለሆነም አካባቢያችንን በደንብ መጠበቅ የሚነግረን ጥቁምታ አለው ማለት ነው። የከተማው ይበልጥ አስተማማኝ ለማድረግ ድጋፍና ለሽብር ዓላማ የተዘጋጁ መሳሪያዎች፣ የጸጥታ አካላት የደንብ ልብሶችና ገንዘቦች እንዲሁም የተለያዩ መሳሪያዎች ተይዘዋል ብለዋል። የሸኔም የህወሓትም ተጠርጣሪዎች እየተያዙ ነው የሚገኘው። የሸኔና ህወሓት ብቻ ሳይሆን የትኛውም ብሔር ተወላጅ ሊሆን ይችላል እስከተጠረጠረ ድረስ ይያዛል ማለት ነው። የምንገኘው በአስቸኳይ ጊዜ አዋጅ ውስጥ ነው የምንገኘው፣ ሀገርን በመታደግ ጊዜ ውስጥ ነው የምንገኘው። መሆኑ በአዲስ አበባ ከተማ በልደታ ክፍለ ከተማ የወረዳ 6 አመራሮች ጉዳይ ማስፈጸሚያ በሚል የ400,000 ብር ጉቦ ሲቀበሉ እጅ ከፍንጅ መያዛቸው ተሰምቷል። የተፈጠረው ጉዳይ ስንልም በልደታ ክፍለ ከተማ ዋና ስራ አስፈጻሚ አቶ አሰግደው ኃይለ ጊዮርጊስ ቢሮ ተገኝተናል። ከምንም በላይ ህዝባችን የሚፈልገው ከኛ ከአገልግሎት አኳያ 1-3-4 ነገሮች እንድናሟላለት ይፈልጋል። የመጀመሪያው ቢሮአችንን ክፍት እንድናደርግለት ይፈልጋል። ሁለተኛ እንድናዳምጠው ይፈልጋል። ሶስተኛ ውሳኔ እንድንሰጠው ይፈልጋል፣ ውሳኔ ሰጭነት። አራተኛ ደግሞ የምንሰጣቸው አገልግሎቶች ከእጅ መንሻ ነፃ በሆኑ መንገድ እንዲተገብሩለት ይፈልጋል። ስለዚህ ከዚህ አኳያ እነዚህ አመራሮች እነዚህን የአገልግሎት መርሆችን ጥሰዋል ማለት ነው። ለጊዜው 1-3 አመራሮች ናቸው። የወረዳው ዋና ስራ አስፈጻሚ፣ የግንባታ ፍቃድ ጽህፈት ቤት ኃላፊና የሰላምና ጸጥታ ጽህፈት ቤት ኃላፊ፣ አንድ የክፍለ ከተማችን ነዋሪ ወይም ደንበኛ፣ አገልግሎት የሚሰጡ ተቋማት ከህገወጥ ግንባታ ጋር በተያያዘ ነው ድርድር ያካሄዱት። ስለዚህ ወደ 400,000 አካባቢ የሚደርስ ነው ድርድራቸው። መጨረሻ ግን 200,000 ብር ለመስጠት መግባባት ላይ ደርሰው እኛ በጸጥታ መዋቅሩ ጥቆማ ስለደረሰን ይህን ገንዘብ ሲቀበሉ እጅ ተፍንጅ ተይዘው አሁን በስር ላይ ነው የሚገኙት። እነዚህ በወንጀሉ የተያዙ አመራሮችም ጉዳያቸው እየታየ መሆኑን የገለጹት የክፍለ ከተማው ሰላምና ደህንነት አስተዳደር ጽህፈት ቤት ኃላፊ አቶ ፍታለው ከፍ ያለው ከዚህ ጋር የተያዙ ጥቆማዎች ከህብረተሰቡ በስፋት ይመጣሉ፣ አቤት የሚሉበት ቢሮችንም ክፍት ነው ብለዋል። ባለፈው 10 ቀን አካባቢ ላይ በከተማ ደረጃ በሁሉም ክፍለ ከተሞች በሚል በጸጥታ ጉዳይ ህዝቡ ላይ ትልልቅ መድረኮች ነበሩ። ይህ መድረክ በዋናነት ዓላማ የነበረው የከተማችን ሰላምና ጸጥታ ማረጋገጥ እና ይህን ደግሞ ለማረጋገጥ የጸጥታ ኃይሉ ብቻ በቂ ስላልሆነ ህዝቡን በተለይ ደግሞ ወጣቱንና ሴቶችን ባለቤት ማድረግ ስለነበር
ከዛ ስራ እዛ ውይይት ጋር ተያይዞ የመጣው ውጤት ነው። እንደኛ ከተማ ሳይሆን እንደ ከተማም እንደ ሀገርም ሰርቪሶች በገንዘብ ይገዛሉ ይባል ብዙ ወረሽ ናቸው አልተኝ ግን እነኚህን መረጃዎች ወደ ማስረጃ መቀየር ደግሞ ይፈልጋል። ይህ አጋጣሚ በከተማ ያለውን ችግር አሳይ እንጂ አዲስ አበባ ካለ እጅ መንሻ ጉዳይ የማይፈጸምባት ከሆነች አመታት ተቆጥረዋል። ሆኖም ይህ ችግር በተለይ በአገልግሎት አሰጣጥ ዘርፎች ላይ አለላቀቅ ያለ ስር የሰደደ ፈተና ሆኖ ሀገርንም ለዘመናት አቆርቁዟታል። ይህን አገልግሎትን በገንዘብ የመሸጥና መግዛት ልምድን የሚጸየፍ ስርዓት እንደ ሀገር መዘርጋት እንደሚያስፈልግም ዋና ስራ አስፈጻሚው አቶ አሰግድ ገልጻሉ። አገልግሎት በሚያገኙ ህብረተሰብ ውስጥም በጋራ በትብብር በደላላም ጭምር በጋራ የሚከናወን የሌብነት ስራ ነው ይሄድ ያለው። እንግዲህ ከምንም በላይ ይሄ ችግር በቀጣይነት ጠንካራ የሆነ ሲስተም ጠንካራ የሆነ ተቋም እየገነባን ስንሄድ ጠያቂ የሆነ ማህበረሰብ ጠያቂ የሆነ ተቋም መገንባት ስንችል እየተስተካከለ የሚሄድበት ሁኔታ አለ። አገልግሎት ለማግኘት የሚመጣው ሰው ገንዘብ ካልከፈልኩ በስተቀር አገልግሎት አላገኝም የሚል አስተሳሰብ በውስጡ ሊኖረው አይገባም፣ መኖር የለበትም። ይህን እዚህ ክፍለ ከተማ ላይ ተግባራዊ እናደርጋለን ብለን በቁርጠኝነት ኃላፊነት ወስደን እየሰራን ያለ ነው። ይህ በክፍለ ከተማው የታየው ክስተት በዚህ የለውጥ ሂደት ውስጥ ሆኖ ልክ እንደ ከዚህ ቀደም ሁሉ ህዝብን የማገልገል ኃላፊነታቸውን በአግባቡ የማይወጡ አመራሮች መኖራቸውና ለህብረተሰቡም ፍትሃዊ አገልግሎት ማድረስ እንዲያስችል ይህን የሌብነት አካሄድ ማጥራት እንደሚገባም ያመለከተ አጋጣሚ ነውም ተብሏል።